عشان سنين ده طلع يعني سوشيال ميديا ومش لايك سن بلكت كويس انا الناس يعني السلطانوش ጥቅማቸው ለውጣቸው ወጣቱስ ላይ ምን ያመጣል አብሶ እንደኛ አይነት ከ70% በላይ ወጣት ለሆነ ሀገር ምን ይመስላል የሚለውን ማለት ፓስተር ሄኖክ መንግስቱ የአርሞኒየም በክርስቲያን መጋቢ ናቸው እዚህ ላይ ሀሳብ ይችላል አስፈላጊ ነው ወይ ኢምፖርታንስ ነው ከተመለከተ ወይ ከታየከ
ሰው ልጅ ራሱን በሚያይበት ያክል ነው የሚሄደው። ራሱን ማየት በሚችልበት ደረጃ ነው ህይወቱ ላይ እና ስራው ላይ ኤፈርት የሚያወጣው። መልካም ወጣት የሰልሞናና የዴቨሎፕመንት ራስን ዴቨሎፕ የማድረግ ኮንቴንቶች ቢኖሩትም መንፈሳዊ ደግሞ አካል ውስጡ መኖሩ አንድ ሰው አስታውሳለሁ ሲቀጣጠሉ አረንጓዴው መብራት ጋር ጠብቀኝ ተባባሉ። የሚቀያየር ነገር ቀይ ሲሆን የለም ማለት ነው። ሶል መጽሐፍ ቅዱስም ላይ በእግዚአብሔርም ላይ ቤዝ ያደረገ ነገር ሲሆን ደግሞ ራሳችንን የምንመለከትበት መንገድ ሰው ልጅ ትልቅ ኃይል ነዋል። መለወጥም መለወጥም የሚችልበት እኔ ስነልቦና ባለሙያ ለመሆኔ ምክንያት መጽሐፍ ቅዱስ ከእግዚአብሔር ጋር የነበረኝ ሪሌሽንሽፕ ያ ነው ለለውጥ ምክንያት። ለራሴ የምመለከትበትን መንገድ መመልከት የቻሉበት መስታወት ያ መስታወት እና ሰዎች ራሳቸው ከፍ ባለ ደረጃ ከአምላካቸው ጋር ተገናኝተው ማየት የሚችሉበትን ኦፖርቹኒቲ ስለነበረ መልካም ወጣትን በዚሁ ማመስገን እፈልጋለሁ። በመቀጠል እንግዲህ የምናነሳው ዛሬ የአዲስ ኪዳን ካህናት ቤተክርስቲያን በወቅታዊ የቤተክርስቲያኒቱ መርሃ ግብር በአገር አቀፍ ደረጃ የወጣቶች እና የታዳጊዎች የአእምሮ ጤና ችግር አሳሳቢ ሆኖ በመመልከት አንዳንድ እየተሰሩ ያሉትን ስራዎች በተመለከተ እንዲሁም ደግሞ አመታዊ ሆኖ በብዙዎች በጉጉት የሚጠበቀውን የመልካም ወጣት ፕሮግራም በተመለከተ መግለጫ የምንሰጥበት ሰዓት ላይ ደርሰናል። ይህንንም ደግሞ አገልጋይ ማታናት ሊሉ ያደርግልናል። እድሉ ይሰጣል። እሺ፣ አመሰግናለሁ። እዚህ ስለገኛችሁ ያው እንደሚታወቀው የምንፈልጋት ኢትዮጵያ ከማለም ባለፈ ተጨባጭ የሆኑ እርምጃዎችን መራመድ የሚቻለው በሚገባ ኢትዮጵያዊነትን የሰው ኃይል በመጠቀም ነው። በዋነኛነት ከንድፈ ሀሳብ ወደ ተጨባጭ ዘመን ተሻጋሪ የእውቀት ከፍታ ዓለምን ካመጡ ሰዎች መካከል አንዱ የ22 ዓመት ታዳጊ የነበረ በኒውዮርክ ወደ 1093 ፈጠራዎችን ያስመዘገበ በጣም እድገቱ በጣም ወጣት ልጅ የሚባል ሰው ነው። ለምሳሌ ብርሃንን በአምፖል ያሳየ፣ ድምፅን ቀርቶ ያኖረ፣ እንደዚሁም ከምናቡ ዓለም ባለፈ ሀሳብን በካሜራ የቀረጸ የሞሽን ፒክቸር አባት ኤሌክትሪክን ካለመኖር በመኖር አምጥቶ በገመድ ውስጥ በመላክ የቻለ በ1960ዎቹ አካባቢ ለኢትዮጵያ አቆጣጠር ለዓለም ያበረከተው የ22 ዓመት ወጣት የነበረ ሰው። ይህ ወጣት በእጁ የነበረው ሀብት ትልቁ ሀብቱ ችግሩና የተከፈተ ብርሃንና ማንም ትልቁ ሀብቱ ሊባል ይችላል። ከዛ በተጨማሪ ደግሞ መታሰብ የሚቻሉ ነገር ምንድን ነው? የዛሬ ኢትዮጵያ ከ1860ዎቹ ፈረንጆች አቆጣጠር ከኒውዮርክ ወጣቶችን በቁጥር ወጣቶቻችን ይበዛሉ፣ በእድልም የተሻለ እድል አለ ከ1860ዎቹ የአሜሪካን ጊዜ ማለት ነው። ለምሳሌ ዛሬ የመነሽ ርፍራፊ የሚመስሉ የሮም፣ የበርሊን፣ ፓሪስ፣ የለንደን ውጤቶች በአንድ ጀንበር የተገኙ ሳይሆኑ በአንድ ወቅት የቤተ ክርስቲያን ወጣቶች ተሃድሶ የወለዳቸው ወጣቶች እጅ ስራ ናቸው። ከዚህ አንጻር የምንፈልጋትን የምናልማትን ሀገር ኢትዮጵያን ለማየት ከተፈለገ በተጨባጭ ከሀሳብ ወደ ትግበራ መግባት የሚቻለው ወጣቱን የሰው ኃይል በሚገባ በመጠቀም ነው። የመልካም ወጣት አገልግሎት ላለፈው 7 ዓመት ከ180 ሺህ በላይ ወጣቶችን ለማሰልጠን ችሏል። በዚህ ዓመትም እንደተለመደው ከ30 ሺህ በላይ ወጣቶችን በሐዋሳ ልናሰለጥን ይሆናል።
በዋነኛነት ግን በዚህ ዓመት ልናሳውቅ የምንወደው ነገር ምንድን ነው? በሀገራችን ከምንችበት ሁኔታ አንጻር የሜንታል ሄልዝ ጉዳይ በጣም አሳሳቢ ነው። ለምሳሌ የአማኑኤል ሆስፒታል ቅርብ ቀን ባወጣው መግለጫ በየቀኑ 98 ታማሚዎች ወደ ሆስፒታል ይገባሉ። ከዚህ አንጻር የአእምሮ ጤንነት ጉዳይ በጣም አሳሳቢ ደረጃ ላይ እንዳለ ለሀገር መረዳት ይቻላል። ከ3000 በላይ ተኝቶ የሚታከሙ አሉ። በጣም ብዙ ራሳቸውን የሚያጠፉ በሱስ ውስጥ ያሉ እና በተለያየ የህይወት ችግር ውስጥ ያሉ ለስደት የሚዳረጉ ወጣቶች ሀገራችን ሞልተዋል። ይህን ከመቅረፍ አንጻር በወላይታ ሶዶ ከተማ 100,000 ካሬ ሜትር ላይ ከ500 ሚሊዮን ብር በላይ የሚያወጣ የሜንታል ሄልዝ ሴንተር መገንባት ጀምረናል። ከዛ በፊት ደግሞ በሐዋሳ ከተማ 1,200,000,000 ብር የሚያወጣ የስልጠና ማዕከል እየገነባ የሚገኙ እነዚህ ማዕከሎች በአጠቃላይ የሚሰጡት አገልግሎት የምንፈልጋትን ሀገር ኢትዮጵያን እውን አድርጎ ከማግኘት እውን ከማድረግ አንጻር ዋናውና ትልቁ አቅም ወጣት ስለሆነ ይህን ወጣት በሚገባ መጠቀም እንዲቻል በሁለቱም መልኩ በሐዋሳ የሚገነባው የስልጠና ማዕከል ቋንጫ 1,200,000,000 ብር የሚያወጣ ነው። ኦልሞስት 70% አካባቢ የግንባታው ሂደት ደርሷል። እንደዚሁም ደግሞ በወላይታ ሶዶ ከ500 ሚሊዮን ብር በላይ የሚያወጣ የሜንታል ሄልዝ ሴንተር እየገነባ ያለ ነው። ወደ 2000 አካባቢዎች ይኖሩታል። ተኝተው የሚታከሙ እዛው ግቢ ውስጥ ሆኖ የሚታከሙ እንደዚሁም ደግሞ ተመላላሽ ይሆናሉ። እዛ አካባቢ ላሉ ሰዎች የስራ እድል ይፈጥራል። እዚሁም ደግሞ ትልቅ አቅም ትልቅ ሀብት ለሀገር እንደሚሆን ተስፋ እናደርጋለን። እንደዚሁም በሶስተኛ ደረጃ በዚህ ዓመት እንደነገርኳችሁ ከ30,000 በላይ ወጣቶች በሐዋሳ ከሁሉም የኢትዮጵያ ክልል ከሁሉም የሃይማኖት ተቋማት በመሰባሰብ ምክንያቱም ወጣትን የማገልገል ወጣትን የማብቃት ስራ የዚህ ፕሮጀክት ነው፣ የዚያ ፕሮጀክት ነው፣ የዚህ ሃይማኖት ነው፣ የዛ ሃይማኖት ነው ይባላል። ምክንያቱም ወጣቱን ማገልገል ዋና ጥቅሙ ምንድን ነው? ራስን ማዳን እና ነገን በሚገባ መጠቀም ስለሆነ ማለት ነው። እና ከዚህ አንጻር መላው የኢትዮጵያ ሕዝብ በዚህ በኢትዮጵያም ከኢትዮጵያ ውጭ ያለ እንዲገነዘበ የምንፈልገው በባለፈው 7 ዓመት ከ180,000 በላይ ወጣቶችን ማሰልጠን ተችሏል። ያው ስራ ሲሰራ ሁሉም ነገር አልጋ ባልጋ አይደለም። በዋነኛነት እንደሚታወቀው የተሳካ በረራ ዜና ነው። አሁን በኢትዮጵያ በዚህ ቀን እንኳን ኢትዮጵያ ኤርላይንስ በጣም ብዙ የተሳካ በረራዎችን ያገኛል። ነገር ግን አንድ ትንሽ ችግር ቢፈጠር በዓለም ሁሉ ዜና ይሆናል። ልክ እንደዚሁ ከ180,000 ወጣቶችን ስናሰለጥን የተወሰኑ ችግሮች ሊገጥሙ ይችላሉ። ይሄ ማለት ግን በአብዛኛው አልተሳካ ማለት አይደለም እና ችግሮች፣ ተግዳሮቶች ቢኖሩም ከመንግስት ከሚመለከታቸው አካላት እንደዚሁም ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በመነጋገር ወደፊትም ሀገራችን ወጣቶች የበኩላችን እገዛና ጥረታችን የምንቀጥል ይሆናል። ስለተከታተላችሁ አመሰግናለሁ። ጥያቄ ካላችሁ ለመመለስ